Okay, next question 21. By examining the statement of cash flow, investor can make predictions of the statement of cash flow determine በማየት ኢንቨስተሮች ምን ዲተርማይን ሊያደርጉ ይችላሉ? ስለዚህ A, the amount of future cash flow, B, the timing of future cash flow, C, the uncertainty of future cash flow. ስለዚህ D all ይላል። ስለዚህ መልሳችን ምንድን ነው የሚሆነው? D all ነው። By using a statement of cash flow of the companies, the investor can estimate all of these options ማለት ነው። Okay, next, which is Cooper Construction Company had a contract starting April 2021 to construct 24 million building that is expected to be completed in September 2023 ነው። ስለዚህ አፕሪል 2021 ላይ ኮንትራክት ተፈራርመናል 24 ሚሊዮን ብር የሚያወጣ ቢልዲንግ ለመስራት ኮንትራክት ፕራይሱ 24 ሚሊዮን የሆነ ነገር ግን ኤስቲሜትድ ኮስቱ 22 ሚሊዮን ነው። የሚያልቀው ደግሞ ሴፕቴምበር 2023 ነው። then at the end of 2021 በ2021 መጨረሻ ላይ cost to date were እስከ 2021 መጨረሻ ኢንከር ያደረግነው ኮስት ምን ያክል ነው? 10 ሚሊዮን 120 ሺህ ነው። and the estimated total cost to completed it is not changed 22 ሚሊዮን ብለን መጀመሪያ ላይ ኤስቲሜትድ ያደረግነው ስቲል ነው አልተለወጠም። and the progress billing during 2021 were 4,800,000 and the cash collected during 2021 was 3,200,000. so Cooper used a percentage of completion method. so የተጠየቀው ምንድነው? percentage of completion method ቢጠቀም የካምፓኒ 22ኛ ጥያቄ for the year end of December 31st 2021 Cooper would recognize gross profit of the building. ከዚህ ይሄንን ቢልዲንግ ከመስራት ከሚያገኘው ኢንካም ላይ gross profit ምን ያክል ሪኮግናይዝ ያደርጋል? ስለዚህ መጀመሪያ ምን ማድረግ አለብን? percentage of completion method ስለሆነ ቢልዲንጉ ምን ያክል ፐርሰንት አልቋል የሚለውን ዲተርማይን እናደርጋለን። ቢልዲንጉ ምን ያክል ፐርሰንት አለቀ የሚለውን ደግሞ ዲተርማይን የምናደርገው እስካሁን ያወጣነው ኮስት ሲካፈል ኤስቲሜትድ ላደረግነው ኮስት ነው የምናደርገው። ስለዚህ ምን እናደርጋለን? የሁለቱም መልስ እዚህ ጋር ነገር ግን እንዴት እንደመጣ አሳያችኋለሁ። so percentage of completion method cost incurred to date እስከ 2021 ኢንከር ያደረግነው ኮስት 10 ሚሊዮን 120 ሺህ አለ። ቶታል ኤስቲሜት ያደረግነው የቢልዲንጉ ኮስት ምን ያክል ነበረ? 22 ሚሊዮን ነው። ስለዚህ ቢልዲንጉ 46% ኮምፕሊትድ ሆኗል ማለት ነው። ስለዚህ ከዚህ ውስጥ ምን ያክል ሪቬኑ ይኖረናል? ይሄን ለማወቅ በኮንትራክት ፕራይሱን በፐርሰንቴጅ ኦፍ ኮምፕሊሽናችን ነው የምናባዛው። ስለዚህ 11 ሚሊዮን 40 ሺህ ይሆናል ማለት ነው። then gross ፕሮፊቱን ለማወቅ ከሪቬኑ ላይ ያወጣነውን ወጪ እስካሁን ያወጣነውን ወጪ መቀነስ ነው። ሪቬኑ 11 ሚሊዮን 40 ሺህ ነው። ያወጣነው ወጪ 10 ሚሊዮን 120 ሺህ ነው። ስለዚህ ግሮስ ፕሮፊታችን ምን ያክል ይሆናል ማለት ነው? 900 ሺህ ነው። 920 ሺህ ይሆናል። ወይም ምን ማድረግ እንችላለን? ግሮስ ፕሮፊትን ስለሆነ የተጠየቀው the difference between የሁለቱን ዲፈረንስ የኮንትራክት ፕራይሱና ኤስቲሜትዱ ስላልተለወጠ ዲፈረንሳቸው ስንት ይሆናል? 2 ሚሊዮን ይሆናል። ስለዚህ የ2 ሚሊዮንን በ46% ብናባዛው 920 ሺህ እናገኛለን ማለት። ስለዚህ መልሳችን ሲሆን the second ደግሞ የተጠየቀው ምንድነው? at December 31st 2021 Cooper would report construction in progress በስንት አማውንት ሪፕሬዘንትድ ይሆናል ነው construction in progress. so always construction in progress recognize ካደረግነው የሪቬኑ ባላንሳችን ጋር እኩል ይሆናል። recognize ካደረግነው ከሪቬኑ ባላንሳችን ጋር እኩል ይሆናል። ስለዚህ መልሳችን በቀላሉ ምን ይሆናል ማለት ነው? B ይሆናል። 11 ሚሊዮን 40 ሺህ ይሆናል ማለት ነው። okay, next we see Wilton companies report net income of 80 ሺህ for the year and during the year account receivable decreased by 7,000, account payable increased by 3,000 and depreciation expense which is 5,000 was recorded. so net cash flow provided from operating activity for the year ምን ያክል ይሆናል የተባለው። ስለዚህ ይሄንን ለማወቅ ምን እንደምናደርገው መጀመሪያ በኢንዳይሬክት ሜተድ ስለምንሰራው ኔት ኢንካሙን እናስቀምጣለን። then decreasing account receivable positive value ስላለው እንደምራለን። increasing account payable positive value ስላለው እንደምራለን። depreciation expense always ይደመራል። ስለዚህ ኔት ኢንካሙን አስቀመጥን በስንት? በ80 ሺህ። አካውንት ሪሲቨብል ዲክሪዝ አድርጓል ማለት ብዙ አካውንት ሪሲቨብላችንን በካሽ ሰብስበናል ማለት። ስለዚህ በካሽ ሰብስበናል ማለት ካሽ ላይ ፖዚቲቭ ኢምፓክት ስላለው
እንደምረዋለን ማለት ነው። then decreasing account payable ማለት ብዙ ካሽ አልከፈልንም ማለት ኦፕሬቲንግ አክቲቪቲያችን በሙሉ በአካውንት ፔብል ነው። ሰለሪ ሊሆን ይችላል፣ ሌሎች ኤክስፔንሶች ሊሆን ይችላል፣ አልከፈልም በአካውንት ፔብል ሰፕላይ የገዛ ነው ሊሆን ይችላል። ስለዚህ አካውንት ፔብል ጨምሯል ማለት ካሽ አልከፈልም። ስለዚህ ፖዚቲቭ ፋክተር አለው ማለት ነው። then depreciation expense always non cash expense ስለሆነ ኔት ኢንካም ዲተርማይን በምናደርግበት ጊዜ ቀንሰነው ነበር። ስለዚህ ኤሊሚኔት ለማድረግ መልሰን እንደምረዋለን። ስለዚህ ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ በምን ያክል ሪፖርት መሆን አለበት ማለት ነው? በ95,000 ማለት ነው። ኦኬ ኔክስት if the gain of 25,000 is incurred in sale of office equipment by cash having the book value of 200,000 the total amount reported in cash flows for investment activity sections of the statement of cash flow ላይ ምን ያክል ይሆናል? ስለዚህ 25,000 ጌን አግኝተናል። ኦፊስ ኢኩዊፕመንቶቻችንን በካሽ በመሸጥ 25,000 ጌን አግኝተናል። ቡክ ቫልዩ ግን ስንት ነበረ? 200,000 ነበር። ስለዚህ ስቴትመንት ኦፍ ካሽ ፍሎ በምናዘጋጅበት ጊዜ ካሽ ኢንፍሎ ፍሮም ኢንቨስትመንት አክቲቪቲን በምን ያክል አማውንት ነው ሪፕሬዘንትድ የምናደርገው ነው። ስለዚህ ጌን ሊኖር የሚችለው መቼ ነው? ፕሮሲድ ቫልዩአችን ሸጠን ያገኘነው ገንዘብ ከቡክ ቫልዩአችን ጋር በምናነጻጽርበት ጊዜ ፕሮሲድ ቫልዩ ከቡክ ቫልዩ የሚበልጥ ከሆነ ጌን አለ። ስለዚህ 25,000 ጌን አግኝተናል። ፕሮሲድ ቫልዩን አናውቅም፣ የሸጥንበትን ፕራይስ አናውቅም። ስለዚህ ቡክ ቫልዩአችን 200,000 ነው። ስለዚህ ወደዛ ስንወስደው ወደ ፕሮሲድ ቫልዩ ኢኳልስ ቱ 200,000 ሲደመር 25,000 ይሆናል። ስለዚህ ስቴትመንት ኦፍ ካሽ ፍሎ ስናዘጋጅ ኢንቨስትመንት አክቲቪቲ ላይ ካሽ ኢንፍሎ ብለን ሪፕሬዘንት ማድረግ ያለብን ባላንስ 225,000 ነው ማለት። ኔክስት ስታርቲንግ አሁን ይሄ ቀላል ጥያቄ ነው። ስታርቲንግ ዊዝ ኔት ኢንካም ኤንድ አጀስትድ ኢትስ አይተምስ that's affect the reported net income but which did not affect cash is called ምን አይነት ሜተድ ይባላል? ኔት ኢንካምን አስቀምጠን እሱ ላይ አይተሞችን እየደመርን እየቀነስ የምንሰራው ኦፕሬቲንግ ካሽ ፍሎ ዲተርማይን ለማድረግ የምንሄድበት ሜተድ ምን ይባላል? ይሄ ኢንዳይሬክት ሜተድ ቀላል ጥያቄ ነው፣ ቅድም ሰርተናል። ኦኬ ኔክስት ኤርንስ ካምፓኒ purchase equipment that cost of 750,000 and on January 1, 2010 the entire cost was recorded as expense። ስለዚህ ጃንዋሪ 1 2010 ላይ 750,000 ብር የሚያወጣ ኢኩዊፕመንት ገዝተናል። ነገር ግን ምን አድርገናል? በዛው ጊዜ ኢንታየር ኮስቱን ኤክስፔንስ አድርገናል። ዲፕሪሺየት በየአመቱ ዲፕሪሺየት ማድረግ ሲገባ ሙሉ ለሙሉ 750,000ንም ኤክስፔንስ ብለን ሪከርድ አድርገናል። ነገር ግን the equipment had 9 year useful life እና 30,000 residual value አለው። and Ernest used a straight line, the company that used a straight line depreciation method and the error is discovered on December 10, 2012 ስለዚህ ኤረሩ የተገኘው ሶስተኛው አመት ሊያልቅ ሲል። ስለዚህ አጀስትመንቱ ከዛ ከሶስተኛው አመት ከ2012 ጀምሮ ስተቱን ማስተካከል አለብን። ስለዚህ ያለፉት 2 አመታት 2010 እና 2011 ግን ስተት ተሰርቷል። ያንን ኢፌክት ዲተርማይን ማድረግ አለብን። and which the companies which is subjected to 40% tax ለ40% tax ብራኬቱ 40% ነው ተብሎ ተሰጥተናል። ስለዚህ ተጠየቅነው ምንድነው? earnest net income for the year end December 31, 2010 was understated by ስለዚህ የ2010 ኢንካም ስቴትመንቱ የካምፓኒው በምን ያክል አንደርስቴትድ ሆኗል? በዚህ ኤረር ምክንያት 750,000ን ኢኩዊፕመንት ብለን መመዝገብ ሲገባ ኤክስፔንስ ብለን በመመዝገባችን የ2010 ኔት ኢንካም በምን ያክል አንደርስቴትድ ይሆናል? ስለዚህ ይሄንን ለመስራት ኤክስፔንስ ትክክለኛውን ቢሆን የተሳሳትነውንም በሁለቱንም ሰርተን ኮምፔር ማድረግ እንችላለን። ለምሳሌ ምን እናር መልሳችን ኤ ነው የሚሆነው 402,000 ለምንድን ነው 402,000 የሚመጣው? ኦኬ ትክክለኛ መንገድ ብንመዘግበው ዲፕሪሲዬሽን ኤክስፔንስ 80,000 ይሆን ነበር። ምክንያቱም ዲፕሪሲዬሽን ኤክስፔንስ በስትሬት ላይን ማለት ኮስት ማይነስ ሳልቫጅ ቫልዩ ዲቫይድድ ባይ ኤስቲሜትድ ዩዝፉል ላይፍ ነው አይደል? ኤስቲሜትድ ዩዝፉል ላይፍ ነው። ስለዚህ ኮስቱ 750,000 ነው፣ ሳልቫጅ ቫልዩ 30,000 ነው። ስለዚህ 720,000 ይሆናል። ሲካፈል ለ9 አመት ስናደርገው አኑዋል ዲፕሪሲዬሽኑ 80,000 ይሆናል። ስለዚህ 2010 ላይ 80,000 ዲፕሪሲዬሽን መመዝገብ ነበረበት። ነገር ግን እኛ ስንት ብለን መዘገብ ነው? 750,000 ዲፕሪሲዬሽን ኤክስፔንስ ወይም ኤክስፔንስ አደረግ። ስለዚህ
ኤክስፔንሳችንን በምን ያክል ኦቨርስቴትድ አድርገናል ማለት ነው? በ670,000 ኦቨርስቴትድ አድርገዋል። 80,000 መመዝገብ የነበረበትን እኛ 750,000 ብለን መዝግበናል። ስለዚህ ኤክስፔንሱ በ670,000 ኦቨርስቴት። ስለዚህ ኔት ታክስ ኢፌክቱን ስናወጣው ከታክስ በኋላ ያለውን ኢፌክት ስናወጣው ታክሱስ 40% ስለሆነ ኔት ታክስ ኢፌክቱ 60% ይሆናል። ስለዚህ በምናባዛበት ቀን ጊዜ 402,000 እናገኛለን። ስለዚህ የ2010 ኔት ኢንካም በ402,000 ምን ብሏል ማለት ነው? በ402,000 አንደርስቴትድ ሆኗል። ኦኬ ሁለተኛው ደግሞ ኳስችን 28 ላይ ደግሞ የተጠየቅነው ቢፎር ዘ ኮሬክሽን ዋዝ ሜድ 2012 ዲሴምበር 31 ላይ ይሄንን ስህተት ከማስተካከላችን በፊት ሪቴን ኢርኒንግ ዋዝ አንደርስቴትድ ባይ በስንት? የሁለቱ ዓመት የ2010 ኔት ኢንካም አፌክት አድርጎብናል፣ የ2011 ኔት ኢንካምን አፌክት አድርጎብናል። ስለዚህ አጠቃላይ ሪቴን ኢርኒንጉ ምን ሆኗል? አንደርስቴትድ ሆኗል። በምን ያክል አማውንት? ኦኬ አሁን ምን ብለናል? ቀደም የ2010 ኔት ኢንካም በስንት አንደርስቴትድ ሆኗል? በ402,000 አንደርስቴትድ ሆኗል። ዜን 2011 ደግሞ ኔት ኢንካሙ በ48,000 ኦቨርስቴትድ ይሆናል። ለምን? 2010 ላይ ቶታሊ 750,000 ዲፕሪሺየትድ ስላደረግ ነው 2011 ላይ ምንም የመዘገብነው ዲፕሪሲዬሽን የለም። ነገር ግን 2011 ላይ በትክክለኛ በመዘግበው በየአመቱ 80,000 ዲፕሪሺየት ያደርግ ነበር። ስለዚህ 2011 ላይ 80,000 ዲፕሪሺየት መመዝገብ ነበረበት። ይሄ ዲፕሪሲዬሽን ኤክስፔንስ ግን አልተመዘገበም። ስለዚህ ኔት ኢፌክቱ ስንት ነው? 48,000 ነው። ስለዚህ ዲፕሪሲዬሽን ባለመመዝገቡ ኔት ኢንካም ኦቨርስቴትድ ይሆናል። ኔት ኢንካም ኦቨርስቴትድ ሲሆን ደግሞ ሪቴን ኢርኒንግም ኦቨርስቴትድ ይሆናል። ስለዚህ አሁን የሁለቱን ልዩነት ነው የምንወስደው። እዚህ ጋር አንደርስቴትድ ይሆናል፣ እዚህ ጋር ኦቨርስቴትድ ይሆናል። ስለዚህ ኔት ኢፌክቱ ምን ያክል ይሆናል ማለት ነው? 354,000 ይሆናል ማለት። ወይም በሌላ መንገድ መስራት እንችላለን። ሲምፕሊ 750,000ን በኔት ታክስ ኢፌክቱ በስናባዛው 450,000 ይሆናል። ዜን በየአመቱ ዲፕሪሺየት የሚያደርገው 80,000 ነበር። የሁለት አመቱ አኮሙሌት ዲፕሪሲዬሽን 160,000 ነው። ይሄንንም ኔት ታክስ ኢፌክቱን ስናወጣው 60% ስናወጣለን 96,000 ይሆናል። ስለዚህ ከ400,000 ላይ 96,000 ስንቀንስ 354,000 እናገኛለን። ወይም ቅድም በሰራነው መንገድም በላይኛው መንገድም ማግኘት እንችላለን። ስለዚህ መልሳችን ሲ ይሆናል ማለት ነው። ኦኬ ኔክስት ፍሪ ካሽ ፍሎ ኢኳል ካሽ ፕሮቫይድ ባይ። ፍሪ ካሽ ፍሎ ስንል ምን ማለት ነው ነው? በሌላ ቋንቋ ኦልዌይስ ፍሪ ካሽ ፍሎ ስንል the difference between the operating cash flows less capital expenditure. net cash flow from operating activity አለ ከሱ ላይ ካፒታል ኤክስፔንዲቸር ላይ ያወጣናቸውን ካሽ ስንቀንስ ፍሪ ካሽ ፍሎ እንላለን። ፍሪ ካሽ ፍሎ እንላለን። ስለዚህ መልሳችን ዲ ነው የሚሆነው። ፍሪ ካሽ ፍሎ is the cash left over after the companies pay for its operating expense and capital expenditure ማለት ነው። ካፒታል ኤክስፔንዲቸሮቻችንን እና ኦፕሬቲንግ ኤክስፔንሶቻችንን ከከፈልን በኋላ የሚቀረን የካሽ ቫልዩ ፍሪ ካሽ ፍሎ እንለዋለን ማለት ነው። ኦኬ ኔክስት ኦን ዘ ስቴትመንት ኦፍ ካሽ ፍሎ ዩዚንግ ኢንዳይሬክት ሜተድ ፓተንት አሞርታይዜሽን ዊል ቢ ነው። ስለዚህ እንዳትረሱ አሁን አሞርታይዜሽን ኤክስፔንስ ቢሆንም ዲፕሪሲዬሽን ኤክስፔንስ አሞርታይዜሽን ቢሆንም ለኢንታንጂብል አሴት ለፊክስድ አሴት ዲፕሪሲዬሽን ቢሆንም ለናቹራል ሪሶርስ ዲፕሌሽን ቢሆንም ሁሉም ኦፕሬቲንግ አክቲቪቲ ላይ ኔት ኢንካም ላይ ይደመራል። ዲፕሪሲዬሽን ቢሆንም አሞርታይዜሽን ቢሆንም ዲፕሪሲዬሽን ቢሆንም አሞርታይዜሽን ቢሆንም ዲፕሌሽን ቢሆንም ነን ታክስ ኤክስፔንስ ስለሆኑ ኔት ኢንካምን የሚቀንሱ ስለሆነ ኤሊሚኔት ለማድረግ ኦፕሬቲንግ ሴክሽን ላይ ኔት ኢንካም ላይ መደመር አለባቸው። ስለዚህ በቀላሉ አሁን ከነገርኳቸው አንፃር መልሳችን ምን ይሆናል ማለት ነው? ኤ ይሆናል። ለምንድን ነው ኤ የሚሆነው? amortization expense be added to net income in the operating section. operating section ላይ መደመር ያለበት ማለት ነው። ስለምክንያቱም net income understated ስላደረገ eliminate ለማድረግ መልሰን እንደምረዋለን ማለት ነው። which one of the following does not define investment property? so investment property define የማያደርገው የትኛው? ስለዚህ investment property ስንል በነገራችን ላይ ማንኛውም አይነት አሴት ሊሆን ይችላል። ለምሳሌ ፊክስድ አሴቶች ቤት ሊሆን ይችላል፣ መሬት ሊሆን ይችላል፣ አፓርትመንት ሊሆን ይችላል። ገዝተነው ለረጅም ጊዜኛ ጋር አቆይተነው ካፒታል አፕሪሲዬሽን ሲኖር ወይም ደግሞ ያከራየን ሬንት ለመሰብሰብ የምናስብ ከሆነ ያ ምን ይባላል? ኢንቨስትመንት ፕሮፐርቲ ይሆናል።
ነገር ግን ገዝተነው ለፕሮዳክሽን የምንጠቀምበት ከሆነ ፊክስድ አሴት ነው PPE ነው አይስ 16 ነው ነገር ግን ገዝተነው ለረጅም ጊዜ ካፒታል አፕሪሺዬሽን ዋጋው ሲጨምር እንሸጣለን ወይም ደግሞ ሂልድ ቱ ኢርን ሬንትስ ከሆነ ግን it should be investment property አይስ 40 ነው ማለት ነው ስለዚህ which one of the following does not define investment property ለሚለው መልስ ምን ይሆናል ማለት መልሳችን C ይሆናል property used in the production process or supply of goods and service it does not be investment property ሳይሆን PPE ነው የምንለው ማለት okay if the property partially an investment property አሁን ተመሳሳይ ጥያቄ ነው if the property is partially an investment property and partially owners occupied the company should account for the property ለምሳሌ ቢልዲንግ ሆኖ ለምሳሌ 10 ፍሎር ቢኖር አምስቱን ለራሳችን ለፕሮዳክሽን ወይም ለማኔጅመንት ፕሮሰስ እንጠቀምበት የላይኛውን ግን ለኢንቨስትመንት ፕሮፐርቲ ከሆነ ያከራየን ሬንት ለማግኘት ወይም ደግሞ ዋጋው ሲጨምር እንሸጠዋለን ብለን ከያዝነው እንዴት ነው አካውንት የምናደርግ ተመሳሳይ ፕሮፐርቲ ነው ነገር ግን ፓርሻሉ ኢንቨስትመንት ፕሮፐርቲ ነው ፓርሻሉ ኦነሩ ነው ኦኩፓይድ ያደረገ በዚህ ጊዜ ምን ማድረግ አለበት each portion should be account separately ማለት ካልኩሌትድ ተደርጎ እያንዳንዷ ፖርሽን separated መሆን ኢንቨስትመንት ፕሮፐርቲው ለብቻ PPU ለብቻ ዲተርማይን መደረግ አለበት ማለት ነው observable input for asset and liability are an example of ነው የተጠየቀው ስለዚህ IFRS hierarchy ላይ IFRS 3 ላይ IFRS measurement በምናደርግበት ጊዜ የአሴቶችን ፌር ቫልዩ ዲተርማይን ስናደርግ ሌቭል 1 ኢንፑት ሌቭል 2 ኢንፑት እና ሌቭል 3 ኢንፑት የምንላቸው እቺ ሌቭል 4 አውቄን ያጠፋት ምክንያቱም IFRS ላይ የለም ሲጀምር ይሄንን መልስ ልንለው አይቀርም ስለዚህ an observable input always የት ነው የሚሄደው ሌቭል 3 ነው የሚሄደው ሌቭል 1 ከሆነ ኮትድ ፕራይስ ያላቸው ለምሳሌ ማርኬተብል ሴኩሪቲዎች ከሆኑ ኮትድ ፕራይሳቸው የሚታወቅ ኤክስቼንጅ ላይ የአሴቶቹ ፌር ማርኬት ቫልዩ በቀላሉ ኤክስቼንጅ ማርኬት ላይ በቀላሉ ልናገኝ የምንችላቸው ከሆነ ኮትድ ፕራይስ ነው ሌቭል 1 ይባላል ሌቭል 2 ምንላቸው ደግሞ ከማርኬት ኢንፎርሜሽን የምንሰበስቡ ተመሳሳይ አሴቶች ተመሳሳይ የምንሰበስብ ኮትድ ፕራይስ የላቸውም ነገር ግን ሪሌትድ ከሆነ ከማርኬት ኢንፎርሜሽን የምንሰበስብ ከሆነ ሌቭል ኢንፑት ነው አን ኦብዘርቨብል ኢንፑት የምንለው ግን ሌቭል 3 ይሆናል ማለት ሶ ሌቭል 1 ቅድም እንዳልኳችሁ አሴት which is stock bond are easiest to value በቀላሉ ቫልዩ ሊደረጉ የሚችሉ ኮትድ ፕራይስ ያላቸው ናቸው ሌቭል 3 ግን ከሆነ the asset can only be valued based on internal model or guesstimated or have no observable market price አቻ observable market price ለሌላቸው አሴቶች የምንጠቀመው የሂራርኪ ቫልዩ ነው ማለት ነው so level 2 ደግሞ the asset must be valued using market data obtained from external or any information ማለት ነው